ኢዮብ ምዕራፍ 39 ቁጥር 18 እንግዲህ ኢዮብ ምዕራፍ 37 38 39 40 እንደገናም 41 አንድ አይነት መልእክት ያለው ሐሳቡ ይገናኛል። ኢዮብ ከእግዚአብሔር ጋር መዋቀስ ፈለገ እና እግዚአብሔር ኢዮብን መልሶ ተናገረው። ምን አለው? ያለውቀት ለምን ትናገራለህ? ያለውቀት የሚናገር ሰው ዘመኑን ያጨልማልና ያለውቀት ለምን ትናገራለህ ብሎ እግዚአብሔር እስቲ እንደ ወንድ ወገብን ታጠቀና ለጠይቀህ ብሎ እግዚአብሔር ጥያቄዎችን ለኢዮብ የሚያቀርብበት ክፍል ነው። ለኢዮብ ጥያቄዎችን የሚያቀርብበት ክፍል ነው። ባይ ዘ ወይ ከእግዚአብሔር ጋር መከራከር ይቻላል ይቻላል። እግዚአብሔር የሚመልስ አምላክ ነው። አሜን በሏ። ለምን ስትሉ ዝምበል አይልም እግዚአብሔር። ለእያንዳንዱ ጥያቄ የሰማይ አምላክ እግዚአብሔር መልሳለሁ። አሜን በሏ። ስለዚህ በሰዎች ዘንድ ሊመለስ የማይችል ነገር በእግዚአብሔር ዘንድ ይመለሳል። እግዚአብሔር ኢዮብን ጠየቀው። ስለ ዋላ የምትወልድበትን ቀን ታውቃለህ ያለው፣ ስለ በረሃ ፍየል ታውቃለህ ያለው፣ ስለ ከዋክብት ታውቃለህ ያለው፣ ምድርን ስመሰርት መሰረቷ እንዴት እንደጣልኩ ታውቃለህ ያለው። እግዚአብሔር ብዙ ነገሮችን ጠይቆታል። በምሳሌ ይሄን ታውቃለህ ወይ ይሄን ታውቃለህ ወይ ብሎ እግዚአብሔር ስለ ጎሽን ትጠምደው ዘንድ እንደበሬ ትችላለህ ወይ ይተምልሃል ወይ እያለ እግዚአብሔር ብዙ ጥያቄዎችን ጠየቀውና ዛሬ ጌታ እንድናገር የሰጠኝ ስለ ፈረስ ነው። ፈረስ በሉስቲ። አዎ ስለ ፈረስ ጥቂት ነገር መናገር ፈልጋለሁ። ፈረስ ጉልበቱን ሰጥተህዋልን? ለፈረስ ጉልበት ሰጥተህዋልን ብሎ እግዚአብሔር ኢዮብን ይጠይቀዋል። የፈረስ ጉልበት ከየት ነው የመጣው? ስለ ፈረስ ጉልበት ምን ታውቃለህ ብሎ እግዚአብሔር ጠየቀው። እንግዲህ ማንኛውም ነገር የሚለካው በሆርስ ፓወር ነው፣ በፈረስ ጉልበት ነው አይደለም? ኃይል የሚለካው በፈረስ ጉልበት ነው። ስለዚህ ለፈረስ ጉልበት የሰጠው አንተ ነህን ብሎ እግዚአብሔር ጠየቀው። ሁለተኛ ደግሞ አንገቱንስ ጋማ አልብሰህዋልን ብሎ ጠየቀው። ጋማ የሚባለው ይሄ በፈረሱ አንገት ላይ ያለ የፈረስ ግርማ ሞገስ ማለት ነው። እሱንስ የሰጠኸው አንተ ነህ? አውቃለሁ ካልከኝ እኔ እችላለሁ በእግዚአብሔር ፋንታ ነኝ ካልከኝ ለፈረስ ጋማ ሰጠኸዋልን? እንዳንበጣስ አስፈንጥረኸዋልን? እንደ ፌንጣ እንዲዘል ፈረስን አድርገኸዋልን ይለዋል። የማን ኩራፋቱ ክብር የሚያስፈራ ነው። የኮቴውም በሸለቆ ውስጥ ይጎደፍራል፣ በጉልበቱም ደስ ይለዋል። ሰይፍም የታጠቁትን ለመገናኘት ይወጣል፣ በፍርሃት ላይ ይስቃል፣ እርሱም አይደነግጥም፣ ከሰልፍ ፊት አይመለስም። አሜን አሜን። ስለ ፈረስ ኤክስፕሌን ያደርግለታል። ፈረስ ምን አይነት ባህሪ ያለው? በሸለቆ ውስጥ ይጎደፍራል፣ ያንኮራፋል። ይህንን ግርማ ሞገስ ይህንን ክብር አንተ ነው ወይ የሰጠው ብሎ ይናገረዋል። ሌላው ቁጥር 22 ላይ ሰይፍ የታጠቁትን ለመገናኘት ይወጣል፣ በፍርሃት ላይ ይስቃል፣ እርሱም አይደነግጥም። ፈረስ ሰይፍ የታጠቁትን ለመገናኘት ይወጣል። ሲፈረስ በሉ ሰይፍ የታጠቁትን በሉ ለመገናኘት ይወጣል። ምን ለማድረግ ይወጣል? ሰይፍ የታጠቁ ጦረኞችን ለመገናኘት ይወጣል። በፍርሃት ላይ ይስቃል። እስቲ በፍርሃት ላይ ይስቃል በሉ። አይደነግጥም በሉ እስቲ። በጣም የፈረስ ባህሪ በጣም የሚገርም ነው። ፈረስ እንደምታውቁት የዛሬ ጊዜ እነ ታንክ ልዩ ልዩ መሳሪያዎች ወይም የሎጂስቲክ ማመላለሻዎች ባልተፈጠሩበት ጊዜ በጦርነት ሰዎች የሚጠቀሙት ምንድን ነው? ፈረስ ነው። መጽሐፍ ቅዱስ ፈረስ ለጦርነት ምን ይላል? ይዘጋጃል ይላል። ድል ከእግዚአብሔር ዘንድ ነው። ፈረስ ለምንድን ነው የሚያገለግለው? ለጦርነት ነው የሚያገለግለው። ከፈረስ ልዩ ባህሪው ልዩ ስጦታው ምንድን ነው? ፈረስ የታጠቀ ሰራዊት እያየ ለመዋጋት ይወጣል። የታጠቀ ሰራዊት እያየ ወደፊት እንጂ ወደ ኋላ አይሄድም። አሜን በሏ። ምን ለማድረግ? የሚያስፈራራውን ነገር ለመግጠም። አሜን አሜን። እንጂ ወደ ኋላ ምን አይልም፣ አይመለስም። ሌላው ፈረስ ድንጋጤ የሚባል ነገር የለውም። ሌሎች እንስሳቶች የመሳሪያ ድምፅ ሲሰሙ አዋፋት የሆኑ ሌሎችም እንስሳቶች የመሳሪያ ድምፅ ሲሰሙ ራሳቸውን ለማዳን
ጸቡ ካለበት የሚያስፈራው ነገር ካለበት በተቃራኒው በኩል ይሮጣሉ። ፈረስ ግን የጥይት ድምጽ በሰማበት አቅጣጫ ነው የሚሮጠው። ምን ለማድረግ? ለመቅጠም። ክብር ለኢየሱስ ይሁን። ሶስተኛው ባህሪው በጣም የሚደንቀው ደግሞ ፈረስ በችግር ላይ፣ በጦርነት ላይ፣ በሰልፍ ላይ፣ በፍርሃት ላይ ይስቃል። አሜን በሏ። እግዚአብሔር እንደዚህ ነው ያስተማረኝ። ልክ እንደዚህ ፈረስ ዛሬ ወደ ስፒሪቹዋል ዋርፌር፣ ወደ መንፈሳዊ ውጊያ እግዚአብሔር ያስገባናል። የፈረስን ጉልበት፣ የፈረስን ሞገስ፣ የፈረስን ማንኮራፋት፣ የፈረስን መጎድፈር፣ የፈረስን ሳቅ እግዚአብሔር ይሰጠናል። አሜን በሏል። ህይወት ሰልፍ ነው አይደለም? ጦርነት ነው አይደለም? በህይወታችን የሚያስፈራራን፣ የሚያስደነግጠን፣ የሚያሸብረን ብዙ ነገር አለ። አንድ ሁለት ነገር አይደለም። ላይፍ ኢዝ ዋር። ህይወት ጦርነት ነው። ህይወት ሰልፍ ነው። ስለዚህ እንደ ክርስቲያን፣ እንደ አማኝ ምንድነው ልናደርግ የሚገባው? እንደ ፈረስ ልንዋጋ ነው የሚገባው። ኢዩኤል ምዕራፍ 2 ላይ ስለ ፈረስ የተጻፈ ነገር አለ። ትውልዱን ከፈረስ ጋር ያመሳሰለ የተጻፈ መልእክት እናገኛለን። ኢዩኤል ምዕራፍ 2 ላይ መልካቸው እንደ ፈረስ መልክ ነው፣ እንደ ፈረሶች ምን ይላሉ? ይሮጣሉ ይላል። እስኪ መልካቸው በሉ እንደ ፈረስ መልክ ነው፣ እንደ ፈረሶችም ይሮጣሉ። አሜን አሜን። በቅጥር ላይ ይወጣሉ፣ ይዘላሉ። አሜን አሜን። አንዱ ካንዱ አይጋፋም፣ እያንዳንዱ የራሱን መንገድ ያጠበጥባል። ከሰይፍ ፊታቸውን ምን አያረጉም? አይመልሱም። አሜን አሜን። ዛሬ አንድ ነገር እንዋጋለን። እኔ አንዱን ብቻ ከዚህ ውስጥ አውጥቼ እነግራችኋለሁ። በሱ ጉዳይ እንጸልያለን። ሌላውን ደግሞ ቤታችሁ ሄዳችሁ ትዋጋላችሁ። ዛሬ የምንዋጋው አንዱ ፍርሃትን ነው። አሜን በሏ። ፍርሃት ሰው ሆኖ ማይፈራ የለም። እንዴት ነው ይሄንን ፍርሃት ከውስጣችን ማውጣት የምንችለው? አሜን አሜን። ፈረስ ምን ያደርጋል? ወደ ታጠቀ ሰራዊት ይሄዳል። ዛሬ ውስጣችን ያሉ የታጠቁ ሰራዊቶች የሚያስፈሩ ነገሮችን እንገጥማቸዋለን። አሜን። ውስጣችን ሆነው፣ አይምሮአችን ውስጥ ሆነው፣ ልባችን ውስጥ ሆነው የሚዋጉን የታጠቁ ሰራዊቶች አሉ። ዛሬ ምንዋጋው ከራሳችን ጋር ነው። ዛሬ ራስን ዘረረው ነው የምትወጣው በለው። ከጎን ያለው እሱ ውስጥን አሸነፈ። አሜን በሏ። ፈረስ ምን ያደርጋል? ወደ ታጠቀ ሰራዊት ምን ያደርጋል? ይሄዳል። ምን ሊያደርገው? ሊያፈርሰው። ምን ሊያደርገው? ሊዋጋው። ከሰይፍ ፊቱን አይመልስም። የፈረስ ድፍረት እግዚአብሔር ይስጣችሁ። የፈረስን ጉልበት እግዚአብሔር ይስጣችሁ። የፈረስን ሳቅ እግዚአብሔር ይስጣችሁ። ስሙኝ፣ ውስጣችን ፍርሃት አለ። ስለ ጤንነታችን ፍርሃት አለ። ዶክተር የነገረን ነገር አለ። ስለ ኢኮኖሚው የምናስበው ነገር አለ። ከምናየው ሁኔታ፣ ስለ ሀገራችን ፖለቲካ የምናስበው ነገር አለ። ውስጣችን እምፈራው ነገር አለ፣ ምንለው ነገር አለ። ውስጣችን ስለ ኢኮኖሚው፣ ስለ ሶሻል፣ ስለ ራሳችን፣ ስለ ቤተሰባችን፣ ስለ እያንዳንዱ ነገር ውስጣችን አለ ፍርሃት። እና ያ ፍርሃት እየበላን፣ ያ ፍርሃት እየገደለን፣ ያ ፍርሃት እያስጨነቀን ይኖራል። ዛሬ ግን በጌታ በኢየሱስ ስም ወደዛ ወደሚያስፈራው ነገር እንደርሳለን። እስቲ ውስጤ ካለው ፍርሃት ጋር ዋጋለሁ ብሎ። ውስጣችን ያሉ ስሜቶች አሉ። ውስጣችን ያሉ ትክክለኛ ያልሆኑ እውቀቶች አሉ። የውሸት እውቀቶች አሉ። ዝም ብሎ አይምሮአችን ውስጥ የተፈጠሩ የውሸት እውቀቶች። እስቲ አይምሮዬ ውስጥ አለ ብሎ የውሸት እውቀት ብሎ ዛሬ ፋይት አደርጋለሁ። አረ አንድ ሰው አሜን በለው። አንዳንድ ነገሮች አይምሮአችን የሚከለክለን ነገር አለ። ማድረግም እየፈለግን ግን አይቻልም የሚለን ነገር አለና ማን ነው አይቻልም ያለው? ማስረጃ አቅርብ። ማስረጃ የለም፣ ግን ዝም ብለን ራሳችንን ገድበን እንኖራለን። ዛሬ ከውስጣችን ጋር ፋይት እናረጋለን። እስቲ ማስረጃ አቅርብ። እንድፈራ፣ በርግጥ እንድፈራ ማስረጃ አቅርብ። አይምሮ የሚገርም ምንም ማስረጃ የለውም። አይ ሲሉ ሰምቼ ነው ይላል። ሲሉ ሰምቼ ነው፣ ሲያወሩ ሰምቼ ነው።
ማን ነው ያለ? አይ ያው ሲባል ነው የሰሙት። ምንም ማስረጃ የሌላቸው እውቀቶቻችንን ፋይት እናረጋቸዋለን። ዛሬ ታቡ የተባሉ የማይደፈሩ የማይነኩ የማይዳሰሱ የማይጠሩ ዝምበል የምንባላቸው አይነቶችን እንደሱ አይነት እውቀቶችን ዛሬ እንፈተሻቸዋለን። አሜን በሏ። ልክ እንደ ፈረስ በታጠቀ ሰራዊት ፊት እንሄዳለን። አሜን አሜን። ሌላስ? በፍርሃት ላይ ይስቃሉ። ዛሬ የሚያስፈራን ነገር ላይ እንስቀበታለን። አስጨናቂው ነገር ላይ እስቀበታለሁ በሉስቲ። እሺ አሜን በሏ። ዛሬ የመፈተሽ ቀን ነው። ውስጥን የመፈተሽ ቀን። እሺ ውስጤን ፈትሽዋለሁ በሉ። በይሉኝታ፣ በፍርሃት፣ በባህል፣ በተለያየ ነገሮች የታሰርነን እግዚአብሔር ዛሬ ከስራታችን ሁሉ ይፈታናል። እሺ ጆቻችሁን ከፍ አድርጉና እግዚአብሔር ሆይ ከተሰወረው ስራቴ ፈታኝ በሉት። ወደ አዲስ ክብር እንዳልገባ፣ ወደ አዲስ ህይወት እንዳልደርስ፣ ወደ አዲስ ደረጃ እንዳልወጣ እኔን ያሰረ ገመድ በኢየሱስ ስም የተሰበረ ይሁን፣ የተበጠሰ ይሁን። ዛሬ የፍርሃት መንፈስና ቀንበሩ ይሰበርላችሁ። አሜን አሜን አሜን። እግዚአብሔር ዛሬ ከፍርሃት ወይኒ ቤት ያወጣናል። አሜን። ከፍርሃት ባርነት ባሪያ ነው የሚያርገው ፍርሃት። ከፍርሃት ባርነት እግዚአብሔር አይምሮአችንንም ልባችንንም መንፈሳችንንም እጃችንንም እግራችንንም በኢየሱስ ስም ነጻ ያወጣል። አሜን። ስለዚህ ዛሬ በሚያስፈራን ነገር ላይ ስቀንበት ነው የምንወጣው። እስቲ ጣላት ሆይ አልፈራህም በሉት። ፍርሃት ሆይ አልፈራህም በሉት። አሜን አሜን አሜን። ዛሬ በሚያስጨንቅ ነገር ላይ፣ በሚያስፈራ ነገር ላይ፣ በሚያስደነግጥ ነገር ላይ ዛሬ በአምላካችን ጸጋ ስቀን ያንን ውሸት የሆነውን እውቀት አፍርሰን ጣላት ውስጣችን የገነባውን ልክ ያልሆነውን ነገር በእግዚአብሔር ቃል አፍርሰን በኢየሱስ ስም ነጻ ሆነን እንወጣለን። አሜን። እውነቱ እግዚአብሔር ያለው ብቻ ነው። እውነትን ታውቃላችሁ። እውነትም ምን ያረጋችኋል? አርነት ያረጋ፣ ዘጻት ፍሪ ያረጋችኋል፣ ዴሊቨር ያረጋችኋል። አሜን በሏ። ታውቃላችሁ አይደል? ከነጻነት እኮ የሚበልጥ ሌላ ነጻነት አለ። ከነጻ መውጣት ደግሞ ሌላ ነጻ መውጣት አለ። አሜን በሏ። እኛ ነጻ መውጣት የሚመስለን አጋንንት ሲጮህ ብቻ ነው። ከሱ የባሰ ባርነት አለ። ከሱ የባሰ ስራት አለ። ከሱ የባሰ ወይኒ አለ። ያጋንንት ስራ አለ። ዛሬ በዚህ ብርሃን አፍርሰን ነው የምንወጣው። እግዚአብሔር ብርሃን ነው ይላል አይደል? ጨለማም በርሱ ዘንድ ዛሬ ብርሃን በሆነው በእግዚአብሔር ጨለማውን እንገፈዋለን። እሺ ጨለማውን ገፈዋለሁ በሉ ባካችሁ። ጨለማውን ገፈዋለሁ። አዎ የጨለማው ኤክስፖዝ አርጉት ነው የሚለው አይደል? ጨለማውን ስራ ግለጡት ነው የሚለው። ዛሬ ተሸፍኖ የሚያስፈራራንን ነገር እግዚአብሔር ከላያችን ላይ ልክ መጋረጃ እንደሚነሳ እግዚአብሔር ከላያችን ላይ ያነሳዋል። የሆነ ከንቱ የሆነ ፍርሃት፣ ከንቱ የሆነ ጭንቀት እግዚአብሔር ከላያችን ላይ ግፍፍ ያደርጓል። አሜን። ስለዚህ ፈረስ በጣም የሚገርም ነው። በታጠቀ ሰራዊት ፊት ይሮጣል። ወደ ጦርነቱ ነው የሚሄደው። እሺ ወደ ጦርነቱ ነው የሚሄደው በሉ። ወደ ታጠቀው ሰራዊት ነው የሚሄደው። አይፈራም፣ አይደነግጥም። እንደውም በሚያስፈራው ነገር ላይ ይስቃል። ኦ ኢየሱስ። አሜን አሜን። ዛሬ ነገሮቻችን ወደ መንፈራቸው እውነት ውሸት የሆነ አይነ ጥላ ያለበት ሰው አለ። የአይነ ጥላ መንፈስ ምንድነው የሚያስፈራ? ግን አታቆም ትፈራለህ። ላለመፍራት ጥረት ታደርጋለህ ግን ትፈራለህ። ቆይ ከዚህ በኋላ አልፈራም ብለ ሻወር ቤት ትገባና ወይም ባዝሩም ፊትን ታጥበህ ትመጣለህ። ከዛሙንም ትፈራለህ። እውነት ውሸት የሆነ እንትን ስትል ልብ ድንግጥ ድንግጥ ይልባል። ምንም ያስደነግጥ ነገር በሌለበት የተጫነ ቀንበር ዛሬ ይሰበራል። ይሄ የውሸት እውቀት እኮ ነው። እስኪ የውሸት እውቀት በሉ። ትክክለኛ ያልሆነ አመለካከት፣ ትክክለኛ ያልሆነ አስተሳሰብ።
ቁጭ ብለን በጠሬ ቤዛ ዙሪያ እኮ እስቲ ለምንድን ነው ምፈራ? አንተ ምን ስለሆንክ ነው ምፈራ? ማስረጃ የላቸውም እነዚህ ነገሮች። ግን ዝም ብሎ ፍርሃት አለ ውስጣችን የተገነባ ትልቅ የሆነ ፍርሃት። ዛሬ እንደዋለን። አሜን። እንደዋለን በሉ እስቲ። ስለዚህ ምንድን ነው የሚያስፈራኝ ብሎ ማሰብ እኮ ጥሩ ነው። ዝም ብሎ ከልጅነት እስከ ዕውቀት ዘመን ሰው ዝም ብሎ ይፈራል። እስከ እድሜው ፍጻሜ ድረስ እንደፈራ ልትኖር እስቲ ቆም ብለ ምንድነው ሰው እንድፈራ የሚያደርገኝ? አሜን አሜን። ምክንያቱም ባርነት ነው። ከጎን ያለውን ሰው አንተ ባሪያ አይደለህም በለው። አንተ ገዢ ነው በለው ባክ። አሜን በሏ። መጽሐፍ ቅዱስ የፍርሃት መንፈስ አልተቀበላችሁም ነው የሚለው። ያልተቀበልኩት ለምን ሆናለሁ? ነገር ግን የመግዛት መንፈስ ተሰጥቶናል። አሜን አሜን አሜን። የድፍረትና የኃይል መንፈስ ተሰጥቶናል እንጂ የፍርሃት መንፈስ አልተቀበልንም። ያልተቀበልኩት የኔ አይደለም። ያልተሰጠኝ የኔ አይደለም በሉ እስቲ። ክርስቶስን ስታገኝ የተሰጠህ ፍርሃት አይደለም፣ የተሰጠ ድፍረት ነው። ስለዚህ ቀና አብለ እንደዚህ ብለ እንድትሄድ ክርስቶስ ነፃ ወጥቷል። አሜን። ነፃ ወጥተ እንደ ባሪያ አትመላለስም። ስለዚህ ማስረጃ አምጣ ከእግዚአብሔር ቃል አንጻር። ሰውን የምትፈራበት ሰው መፍራት ማለት እና ሰው ማክበር ይለያያል አይደል? እያልኩ ያለሁት የፍርሃቱን ሰው መፍራት ወጥመድ ነው ይላል እግዚአብሔር ቃል። የፍርሃትን ስፒሪት ከውስጣችን ማስወገድ አለብን። ከጎን ያለውን ሰው ንገረው፣ የፍርሃትን መንፈስ ማስወገድ አለብህ በለው። ስለዚህ ፊት ለፊት መነጋገር አለብን ከፍርሃት ጋር፣ ከሚያስጨንቀኝ ነገር ጋር። ማን አንተ? Who are you? በሉት እስቲ። የመናገር ፍርሃታችን በኢየሱስም ይወገድ። አሜን በሏ። ስለዚህ አንዳንድ ፍርሃቶቻችን እስቲ ወደ እንትን ይውጡ፣ እስቲ ወደ ፊት ለፊት ይውጡ፣ እንዋጋቸው እስቲ። አሜን አሜን። ፈረስ ወደ ታጠቀ ሰራዊት አይደል የሚሮጠው? እስቲ እንሩጥባቸው፣ እስቲ እናገኛቸው። እነማን ናቸው? እንፈትሻቸው፣ ይውጡ። ከዛ በኋላ መፍትሄ ይገኝለታል። አሜን በሏ። ዛሬ የውሸት ዕውቀቶች ሁሉ ይፈርሳሉ። ጠላት ከልጅነታችን ጀምሮ አትችልም፣ አትናገር፣ ዝም በል ምናምን ተብሎ እዚህ ውስጥ የተጫነ ሶፍትዌሩ ይቃጠል ዛሬ። አጨብጭብና አሜን በል ባክ። የሚሰማኝ ግን በርጋታ ምን ይላል? ከመከራም ስጋት ያርፋል። ታቃለ መከራ የሚባል ነገር አለ፣ ደግሞ የመከራ ስጋት የሚባል ነገር አለ። የመከራ ስጋት በሉ እስቲ። መከራ እኮ አንዴ ችለሹ ታልፊያለሽ እንዴ? ችግርን እኮ አበሻ ይችላል። ሰው ችግር ይችላል። ችግር አንዴ ነው። ግን ስጋቱ ሊመጡ ነው፣ ሊገሉኝ ነው። አንዴ አይደለም ለምትሞተው፣ በየቀኑ ነው የሚገል። በየቀኑ ከመሞት እግዚአብሔር ያድን። ጀግና አንዴ ነው የሚሞተው። ወደ ታጠቀ ሰራዊት ይሄድና ጀግና ወይ ይገላል ወይ ይሞታል። በእግዚአብሔር ቃል ላይ ተማምኜ እወጣለሁ በሉ። ፍርሃቴን አስወግዳለሁ በሉ። ፍርሃቴን አሸንፈዋለሁ በሉ። በፍርሃቴ ላይ ስቃለሁ በሉ። ወደሚያስፈራኝ ነገር እሄዳለሁ በሉ። የሚያስፈራኝን ነገር አናግረዋለሁ በሉ። አንተ ግን ለምንድን ነው እኔ የምታስፈራኝ? ብዙ ጊዜ ሳይ ብዙ ጊዜ እፈራለሁና ለምንድን ነው የምፈራ? አንተ ምንድን ቼስ ቶክ ማድረግ ጥሩ እኮ ነው። አሜን በሏ። ፍርሃትን ታስወግደዋለህ። እስቲ ፍርሃቴን አስወግደዋለሁ በሉ። ነጋዴዎች በኢየሱስም ቤት ውስጥ ቁጭ ብላችሁ አትከስሩም፣ ወጣችሁ ድል ትነሳላችሁ። ተማሪዎች በኢየሱስም ቤታችሁ ቁጭ ብላችሁ ያለ እውቀት አትሆኑም፣ ትምህርት ቤት ትሄዳላችሁ፣ ሰው የደረሰበት ትደርሳለ። ለሙሽሮች ለተለያየ አይነት ነገር ኢየሱስ ጌታ ነው። ሰው ሁሌ ሊያገባ ሲል ይፈራል። ታቀላ ምን ቤት ውስጥ የታሰረ ጅብ አለ? ምን የሚያስፈራ ነገር እንደው ጋብቻ ሊያጓጓን የሚገባው ጋብቻ ነው አይደለም? ግን አንዳንድ ሰው ሰርግ ነው ከተባለ ሰርጉ ሶስት ቀን ሲቀረው ይቅር እንዴ ለአገባ የጌታ ፈቃድ ነው? ወደሚያስፈራኝ ነገር ሮጣለሁ በሏ። ብራዘር ወደሚያስፈራ ነገር ነው መሄድ ያለብህ። ይህኔ ስደርስበት እኮ እሱ መንገዱን ጥሎ ይሄዳል። አንድ ሰው አሜን ይበላ።
የሆኑ ሰዎችን ለማናገር ፈርታችሁ የተቀመጣችሁ መንግስ መስራ ቤት ሄዳችሁ ለማናገር ይፈራችሁ የሆነ እንትን ቦታ ሄዳችሁ ሐኪም ቤት ለማናገር ይፈራችሁ ፍርሃት ያለባችሁ ሰዎች ሂዱ ነገጧት ሂድ ምናልባት እኮ ስትሄድ እየጠበቅነ ነበር እስካሁን ሊሉ ይችላሉ አንድ ሰው ለምን አይምን አይለኝ የሆነ ጭንቅላታችን ላይ የተሳለ ነገር ዛሬ በኢየሱስ ስም ስዕሉ ይቃጠል እስቲ ክፉ ስዕል ይቃጠል በሉ አሜን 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 እግዚአብሔር ዛሬ ጭንቀትን ካንተ ውስጥ ያውጣው አሜን የልጅነት ዕውቀትን ያፍርሳው አሜን በከንቱ የድህነት ሜንታሊቲ ዛሬ ከውስጣችን ይውጣ አሜን እግዚአብሔር ዛሬ ምን ሆናለው የሚለውን ስጋታችንን ከላያችን ላይ ያንሳለን አሜን ከዚህ ቀን ጀምሮ እንደ ፈረስ እንስቅበታለን አሜን እስቲ ፍርሃቴ ላይ ስቅበታለሁ በይ ፍርሃቴን አስፈራራዋለሁ በል አራንድ ሰው አሜን ይበል በጌታ በኢየሱስ ፍርሃቴን ምን አረጋዋለሁ እስቅበታለሁ በፍርሃት ላይ ይስቃል አሜን በሏ ፍርሃትን አስደነግጣለሁ እሺ አስደነግጣለሁ በል እሺ አሜን በሏ እሺ አስደነግጣለሁ በይ አስደነግጣለሁ ሌላው ደግሞ ወደሱ ሮጣለሁ ወደ ምፈራው ነገር ነው ምሮጠው እዚ ሆኜ በፍርሃት ከመሞት አሉ አይደለም ለምን ወደ ሶሪያውያን አንሄድም ወደ ሶሪያ አንወርድም አሉ እግዚአብሔር የግሮቻቸውን ኮቴ እንደ ብዙ ፈረሶች ኮቴ ሲያደርግ የሶሪያ ህዝብ ሁሉ አገር ጥሎ ሲሄድ እነሱ ደግሞ መልካም ዱቄት በኢየሱስም ከሚያስፈራ ነገር ውስጥ መልካም ዱቄት ተበላለ ስንቶቻችሁ መልእክቱ እናንተ እንደሆነ እርግጠኛ ናችሁ 100% እርግጠኛ ነኝ ይሄን ሸለቆ ተራራ ዝቅታው ከፍታው አቤት ከሱ ጋር እጄን በእጁ ይዞ ኢየሱሴ እኔን እየመራ አው አይቼዋለሁ ምህረቱን ጥበቃውን ከልጁን ዛሬም ቢሆን አምነዋለሁ አይተወኝም እንዲሁ እንደዋዛ እግዚአብሔር ያለ ለምን ፈራለ ዋቻና ማጋታንያስ አልፈራም በፍጹም አልፈራም ቻሎ አምናንም ሸላፋቶና ማጋታራ ባጋታሪያ ቦስ ራባቻና ማክራፋቶና ሞሴ ፕራዳላ ባቻና ባካ ወ አምናንም አምናንም አያያያያያያያ አምናንም ሸለቆ ተራራ ዝቅታው ከፍታው አቤት ከሱ ጋር እጄን በእጁ ይዞ ኢየሱሴ እኔን እየመራ አይቼዋለሁ ምህረቱ ጥበቃውን ወና ከባሳ ተራራ ባዲያስ ዛሬም ቢሆን አምነዋለሁ አይተወኝም እንዲሁ እንደዋዛ እጆች ከፍ ይበሉ አዎ ጌታዬ እኔ አንተን ታምኜ ኧረ ምን ሆኜ እኔ አንተን ታምኜ ኧረ ምን እጆች ከፍ ይበሉና ጌታ ሆይ ጋስ
ይሰራና የሚያስደነግጠው እግዚአብሔር ብቻ ነው እግዚአብሔር ብቻ ነው ኦ ማካካካካካ ራባባባባ እጆች ከፍ ይበሉ እንዲበሉ ዓለም ስትንጫጫ Bagata we meshesha gayene ye have is kazare ahulim adara mari sentadere ah madam demyaene ye mecherashai baka sopra እግዚአብሔር ከኔ ጋር ነው ወንጌሉን ይሻለው አልፈራም